ስለ ሮፍናን ያልሰማናቸው አምስት ጉዳዮች። እያንዳንዱ ትውልድና እያንዳንዱ ጊዜ የራሴ የሚለው ጀግና ይኖረዋል። ታዋቂው የሙዚቃ ባለሙያ ሮፍናን ደግሞ የዚህ ትውልድ ጀግና እንደሆነ ብዙዎች ይስማማሉ። ለምርጦቹ ተመልካቾቻችን ምርጥ ምርጡን ለማድረስ የምንሰራው እኛ በዛሬው ቪዲዮ ስለዚህ የዘመናችን ምርጥ የሙዚቃ ሰው ሮፍናን ያልተሰሙ አምስት ጉዳዮችን አዘጋጅተናል። ለቻናሉ አዲስ ከሆናችሁ ይህ ቻናል ስለ ዝነኛ ሰዎች ያልተሰሙ ቢሰሙም እንኳን ያልተስተዋሉ አምስት ጉዳዮችን እየዳሰሰ የሚገኝ የምርጦች ቤት ነውና አሁኑኑ ሰብስክራይብ በማድረግ ቤተሰብ ይሁኑ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ጥቂት ስለ ሮፍናን። ሮፍናን ኑሪ ሙዘይን ሰኔ 15 1982 ዓ.ም በመዲናይቱ ተወለደ። ሮፊ ሲወለድ ለቤተሰቦቹ ከአስር ልጆች መሃል ዘጠነኛም ሆነ። ዘፋኝ፣ የሙዚቃ ደራሲና ፕሮዲውሰር፣ ዲጄ እና የድምጽ ኢንጂነር ሮፍናን ማን ነው? ገና የ10 ዓመት ልጅ ሳለ በመማሪያ ክፍል ውስጥ ሆኖ የተለያዩ ድምጾችን በመፍጠር በመቅረጽ ድምጽ ውስጥ ያስቀምጥ ነበር። እየዘፈነና ምቶችን እያስማማ የክፍል ጓደኞቹን ሁሉ ያስደምም ነበር። ይህ የሙዚቃ ልክፍት ገና ከ10 ዓመቱ ጀምሮ የተጠናወተው የሙዚቃ ሰው ማን ነው ብለው ጠይቀው ያውቁ ይሆናል። እኛም መልሱን ይዘን መተናል። የ16 ዓመት ልጅ ሳለ ሮፍናን አንድ የሙዚቃ ሪሚክስ ስራን ሰርቶ ራሱን ከሀገሩ ጋር እንዳስተዋወቀ የግል ማህደሩ ይነግረናል። ሙዚቃው እጅግ ተወዳጅ ሆነና በመላው ሀገሪቱ የምሽት ክለቦች ተቀባበሉት። ዝነኛው ገና በ16 ዓመቱ ያቀናበረው ሙዚቃ እጅግ ተወዳጅ የነበረውን የጋሽ መሐሙድን በምን ሰበብ ልጥላሽ የተሰኘውን ሙዚቃ ነበር። በዚህም ጥቂት የሙዚቃ አዋቂዎች ባህላዊውንና ስክን ቀዝቀዝ ያለውን የሙዚቃ ሜሎዲ እጅግ ከዘመናዊውና ፈጣኑ የኤሌክትሮኒክስ ምት ጋር ማስማማቱን አይተው አደነቁት። ሮፍናን ከዛን ጊዜ አንስቶ የራሱን የሙዚቃ አልበም እስከሚያቀናብርበት ጊዜ ድረስ በመዲናይቱ አእላፍ የምሽት ክለቦች ውስጥ ዲጄ በመሆን ሰርቷል። አራተኛ፣ ነጸብራቅ። እናቱ እንዝርት እያሾሩ ጥጥ ሲፈትሉ በተመስጦ የሚያስተውለው ታዳጊ ስለ ፈትል ክምሩ ይጠይቃል። እማ፣ እሱ ምን ልታደርጊው ነው? ዶርዜው ይመጣል፣ እሱ ሲመጣ ምን እንደሚያደርግ ታያለህ፣ ከእናቱ ያገኘው ምላሽ ነበር። ዶርዜው ሰዓቱን ጠብቆ ይደርስና ፈትሉን ይረከባል። እጀኛው ሸማኔ ከቀናት በኋላ ከፈትሉ ውብ ጥበብ ልብስ አምርቶ ያስረክባል፣ ቀሚስ፣ ነጠላ ወይም ጋቢ በማራኪ ጥለት አስውቦ። ታዳጊው የፈትሉን ታሪክ በወጣትነቱም አልዘነጋውም። የሸማኔውን ታሪክ በዜማ አቀናብሮ ለአድማጭ እነሆ ብሏል። ያብዛው ሰላሙን ለሀገሬ ሰው፣ ፈትሉን ከቀለም ለሚያረቀው፣ የእናቴን ቀስም በአማቂው ከቶ እናና ማረባት ዶርዜው ሸምኖት። ብዙዎች ከነጸብራቅ የሙዚቃ አልበሙ በኋላ አውቀውታል። ከዛ በፊት ጥቂቶች ዲጄ ሮፊ በሚለው የመድረክ ስሙ ያውቁታል። ከአመታት በፊት ነጸብራቅ የተሰኘው አልበም አውጥቶ ምድረ ሀበሻን ንቅንቅ አድርጎት ነበርና ብዙዎች አይረሱትም። በአልበሙ ስምንተኛ ሙዚቃ ጋሞ ዳሬ የልጅነት ትውስታውን በግጥምና ዜማ ከሽሮበታል። እናቱ እጅግ ለሚወዱት ሰው ስጦታቸው ጥበብ ነጠላ፣ ጋቢ ወይም ቀሚስ ነው። ሮፍናን የልጅነት ትውስታውን አንግቦ ወደ ደቡብ ክልል አቀናና ከጥበቡ ባለቤቶች ጋር ተገናኘ። ከሸማ አሻግሮ ስለ ሙዚቃቸውም አጠና። የሙዚቃ ሳይንቲስቶች ናቸው፣ ከነሱ ጋር ጊዜ ማሳለፍ እድለኝነት ነው ሲል ወቅቱን ያስታውሳል። ከደቡብ በተጨማሪ በተቀሩትም የኢትዮጵያ አካባቢዎች ተዘዋውሮ ሀገረኛ ሙዚቃን ካሰሰ በኋላ ከባህር ማዶ ኤሌክትሮኒክ ሙዚቃ ጋር ቀይጦ አልበሙን ጠነሰሰ። ከስድስት ዓመት ስራ በኋላ ከሶስት ዓመት በፊት አልበሙ ገበያ ላይ አውሏል። መጠሪያው ነጸብራቅ የተባለው ያለ ምክንያት ሳይሆን ሙዚቃዎቹ የህይወት ተሞክሮ ድምር ውጤት መሆናቸውን ለማሳየት እንደሆነ ይናገራል። በሙዚቃዎቹ ቱባ ባህልና የኤሌክትሮኒክ ሙዚቃ ምት ተሳስረዋል። ጋሞ ዳሬ ብቻ ሳይሆን በአልበሙ የተካተቱ ሌሎች 15 ሙዚቃዎችም የሀገርኛ ዜማና ምት የፈጠነው የኤሌክትሮኒክ ሙዚቃ ውህድ ናቸው። ሶስተኛ፣ ሮፍናንና የሙዚቃ ፍልስፍናው። ያስተዳደጌ የትውልዴና የማህበረሰቤ ነጸብራቅ ነው። ሮፍናን በአስራዎቹ እድሜ ክልል ሳለ መማሪያ ጠረጴዛ እንደ ከበሮ እየመታ ሙዚቃ ለመፍጠር ይሞክር እንደነበር ከላይ ነግረናችሁ ነበር። ወደ ሁለተኛ ደረጃ ተማሪነት ሲሸጋገር ኮምፒውተሩ ላይ መተግበሪያዎች በመጫን ተሰጥኦን ማሳደግ ያዘ። አስከትሎም በአዲስ አበባ የምሽት መዝናኛዎች ዲጄ ወደ ማድረግ ዘለቀ።
ልጅነቱን ሙዚቃ ከመቀናበር ጋር ያይዞ መቀጠሉን ራሴን ያሳደግኩበት ወቅት ሲል ይገልጻል። ሮፍናን ሙዚቃውን የሚገልጸው ያስተዳደጌ የትውልዴና የማህበረሰቤ ነጸብራቅ ሲል ነው። የሙዚቃው መሰረት የሚያስተውላቸው የአካባቢ ኡነታዎች ናቸው። የኢትዮጵያ ቅኝቶች ትዝታ፣ ባቲ፣ አንቺ ሆዬ፣ አምባሰል የማህበረሰቡ መገለጫ ናቸው። ያለንበት ዘመን ደግሞ የኤሌክትሮኒክ ሙዚቃን አቅርቦለታል። ከሙዚቃዎቹ መካከል የተለያዩ ማህበረሰቦች መገለጫዎች የታከሉባቸው ይጠቀሳሉ። ጉራግኛ ምት ያለው ጌት ቱ ወርክ ከማህበረሰቡ የስራ ባህል የተቀዳ፣ ኦሮምኛው ቀነኒሴ በፈረስ ኮቴ ድምጽ የታጀበ ነው። ኤሌክትሮኒክ ሙዚቃን የኔ ዘመን ሙዚቃ ይለዋል። በየዘመኑ ገናና የሆኑ የሙዚቃ ስልቶች አሉ። ኤሌክትሮኒክ ሙዚቃ የ21ኛው ክፍለ ዘመን ቀለም ነው። ስልቱ በተለይም በምዕራብ ዓለም ታዋቂ ነው። ኢትዮጵያዊ መልክ መስጠት ግን ጅማሬ ላይ ይገኛል። በእርግጥ ሙዚቃ ተወራራሽ ነው፣ ድንበር አይወስነውም። ቢሆንም የከሚሴን አንጎርጉሮ ከፈጣኑ ወይም ሃይ ቴምፖ ሙዚቃ ማዳቀል ልዩ ስልት ያሻዋል። ሁለተኛ፣ ሮፍናንና ሚስጥራዊ የሆነው የግል ህይወቱ። በመጀመሪያ ደረጃ ስለ ስሙ ትርጉም የሰው ልጅ በሙሉ አያውቅም። እኔ እናቴ ሆድ ሳለው ጸሎተኛው አባቴ ዘወትር ፊቱን ወደ ምስራቅ መልሶ ይጸልይ ነበር። በጸሎቱ መሃል ሮፍናን የሚል ድምጽ ወደ ጆሮ በተደጋጋሚ ይደርስ ነበር። ከዛም ይህ ድምጽ ያለ ምክንያት ወደ እኔ አልመጣም፣ ስለዚህ ደግም ይሁን ክፉ የሚወለደው ልጅ ስሙን ሮፍናን ብየዋለሁ ሲል ወሰነ ሲል ጊዜውን ሮፍናን ያስታውሳል። ካደገ በኋላ በአውታራ መረቦች ማሰሻ በኩል እንዲሁም ከመጽሐፍቶች ላይ በሙሉ ስለ ስሙ ትርጉም ቢያስስ የሰው ስም ይሁን የእቃ የእንስሳ ይሁን የሌላ ምን እንደሆነ ራሱ ሊያገኘው እንዳልቻለ ይናገራል። በቃ የስሜ ትርጉም እኔው ራሴ ነኝ ሲል ደምድሟል። አፍሪካን ፎርብስ መጽሔት ላይ እድሜያቸው ከ30 በታች የሆኑ ተጽዕኖ ፈጣሪዎች ዝርዝር ውስጥ ሲካተት እድሜው 29 ነበር። እንደሚታወቀው የአፍሪካ ፎርብስ መጽሔት አዘጋጆች አንድን ሰው በዝርዝራቸው ውስጥ ሲጨምሩ መጀመሪያ የሚያደርጉት ያንን ሰው በተለያየ መልኩ መከታተል ነው። የተናገርከው፣ የዘፈንከው፣ ስፖርተኛም ከሆንክ ለስኬት ያበቃ መንገድ ያጠኑታል። በአንተ ስኬት ውስጥ ሌሎች ሰዎች ራሳቸውን ምን ያህል ያያሉ? በነገራችን ላይ ሁሉም ሰው ምንም ስራ ይኖረህ ወይም አይኖረህ፣ እምነትም አጥባቂ ይሁን ወይም እምነት አይኖረህ፣ በየትኛውም አቅጣጫ አንድ ሰው ላይ፣ ሺህ ሰው ላይ፣ ሚሊዮን ሰው ላይ ተጽዕኖ ያሳድራል። ጨዋውን ልጅ እልም ያለ ሌባ ሊያደርገው ይችላል ተጽዕኖ አሳድሮበት። ግን ያንተ ተጽዕኖ ከመቶ ሺህ ሰው ከሀገር ወጣ ብሎም ወንዝ መሻገር ሲጀምር ትኩረት ይሰጡሃል። አፍሪካ ውስጥ በርካታ ቁጥር ያላቸው ተጽዕኖ ይፈጥራሉ የሚሏቸውን ሰዎች መርጠው የራሳቸውን ዳታ ይሰበስባሉ። ከዚያም ያንን ሰው ያገኙታል፣ ከራስህም መረጃ ያገኛሉ። በመጨረሻ እርግጠኛ የሆነባቸውን ይመርጣሉ። ታዲያ እኒህ አካላት ሮፍናን ከተወሰነ ዓመት በኋላ ከ200 ሚሊዮን ዶላር በላይ ሊሰራ ይችላል ብለው ይተነብያሉ። እንዴት? ይህ ያልተመለሰ ጥያቄ ሆኖ አልፏል። ሌላ ደግሞ ነጸብራቅን ከለቀቀ ከጥቂት ቀናት በኋላ ወደ እስራኤል ተጓዘ። ከጉዞ በፊት ከጋዜጠኞች ወደ እስራኤል የምትሄደው ለምን ይሆን ተብሎ ሲጠየቅ የኔ ዓላማ አንዳንድ ቦታ መሄድና መጨበጥ የምፈልጋቸውን ሰዎች ለመጨበጥ ነበር ሲል ምርምር የሚጠይቅ አወዛጋቢ መልስን ሰጥቷል። በራሱ በሙዚቀኛው ንግግር ይህንን ምዕራፍ እንቋጨው። እኔ በትክክል ካላወቀኝ አትወቀኝ፣ በቃ ይቅርብኝ፣ ጊዜው ሲደርስ ታውቀኛለህ። ቀሪው አፍሪካ ሮፍናንን ማወቅ ካለበት እንደዚሁ ነው ማወቅ ያለበት፣ ከነ ማንነቱ ነው ማወቅ ያለበት። ቀሪው ዓለምም እንደዛው። አንደኛ፣ ሮፍናንና ሶስት። ከዓመታት በፊት ፎርብስ እንዳለው በአጭር ጊዜ ውስጥ 200 ሚሊዮን ታገኝ ይሆን ተብሎ ተጠይቆ እግዚአብሔር ለእኔ ያስቀመጠው ሁሉ የኔ ነው፣ ጊዜውን ጠብቆ የትም አይሄድም፣ ከኔ የሚጠበቀው ስራዬን መስራት ነው፣ እሱን ደግሞ እየሰራው ነው ሲል ተናግሮ ነበር። ምናልባትም ሶስት የዛ እርምጃ ይሆናል። ከዚህ ባሻገር ሮፍናን በዚህ ፈታኝ ወቅት በሰውነት ተፈቃቅረን ዳግማዊ አድዋን እንድንሰራ ወቅታዊ ጥሪ ያስተላለፈልን ጀግናችን ነው። የዘፈኑ ግጥም ኮርኳሪና አንቂ ነው። ከታሪክ አንጻርም በታሪካችን እንድንኮራ የሚያደርግ ከመሆኑም በላይ ጥቂት ጀግኖቻችንን በማውሳት የነዚህ ስመ ጥር ጀግና የአፍሪካ ኩራት የሆኑ ጀግኖች ልጆች መሆናችንን በማስታወስ ሰው መሆናችንን ተገንዝበን ለፍቅርና ለይቅርታ ልባችንን እንድንከፍት የሚመክር ወቅታዊ መልእክት ያለው ጥበባዊ ስራ ነው። ሮፍናን
የአገሬ ልጅ ስምሽን አገኘሽ ወይ ሲል በመጠየቅ ሰውነህ ሰውነኝ ሰውነን የሰው ልጅ ከፍጥረቱ ጀምሮ ከሰማይ የተሰጠው ስም ሰው ነው በማለት ማንም ለማንም የተለያየ የጎሳ ስም በመስጠት ሰውን ከሰውነቱ ሊያወጣውና ሊፍቀው ከቶም አይችልም በማለት መልእክቱን አስተላልፏል። ይህ ድንቅ ስራ በዩቲዩብ መስኮት በኩል በአንድ ሳምንት ጊዜ ውስጥ ከአንድ ሚሊዮን ጊዜ በላይ የታየ ሲሆን ቅኔው ያልተፈታ ኪነታዊ ለዛ ከፍ ያለ ጥበባዊ ፋይዳ ላቅ ያለ ነው ሲሉ ብዙዎች አስተያየታቸውን ሰጥተውበታል። ውድ ተመልካቾቻችን ለዛሬ ያሰናዳልናችሁ የስካውኑን ይመስል ነበር። ቪዲዮውን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። ተመሳሳይ ይዘት ያላቸው ቪዲዮዎች እንዲያገኙ ቻናሉን ሰብስክራይብ በማድረግ የደውል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት ዝነኛ ካለ በኮሜንት መጻፊያ በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ በጎ በጎን ከበጎች እጥፍ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ።